ሰላም ጤና ይስጥልን ተመልካቾቻችን። እንግዲህ ያሪቡ ፕሮግራማችን ተጀምሯል ማለት ነው። እንደተለመደው የተለያዩ እንግዶችን ነው ይዘላችሁ መጣው። ዛሬ ደግሞ ታላቁን በኦሮሚያ ዘፈኖች በተለይ በጣም ይታወቀው ክብሩ ዶክተር ብለናል በቅርቡ በጅማ ዩኒቨርሲቲ እናስተዋውሳለን አሊቢራ ነው ይዘን የቀረነው። አሊቢራ እናንተን የናንተን አስተያየት የናንተን ጥያቄዎች ለመቀበል እዚህ ተገኝቷል። እንግዲህ ካድናቂዎች ጋር ቀጣል ትገናኝ ነው ተገናኝተናል። በ0115527713 ብትደውሉ ተገናኛላችሁ ማለት ነው። ጥያቄያችሁን በቀጥታ አስተያየቶቻችሁን አድናቆታችሁን በቀጥታ ማድረስ ይችላልላችሁ ማለት ነው። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ጫዋታችን እንቀጥላለን ማለት ነው። እኛም እንደዛው እንግዲህ አሊቢራውን ወደ ልጅነት ዘመኖች ልውሰድ። በ13 አመት ይመስለኛል ወደ ሙዚቃው ገብተ የመንቀሳቀስ ወደ አፈንቀሎ ምናም የነበረው ሁኔታ እስቲ አስተውሰን ብንጫወት። ያ እርግጥ ነው ወደ 14 አመት እድሜ ነው ሙዚቃ ከአፈንቀሎ የሚባል የኦሮምኛ ዘመናዊ ኢንስትሩመንት እንደ አኮርዲዮን ድራም እና ሳክስፎን የሚጫወቱ ባንድ ጋር ተቀላቅዬ የጀመርኩት እና ያ በልጅነት ጊዜ ነው። በዛ ጊዜ ተጀመረ። ከዛ በኋላስ ከዛ ወጥተ ወደ እንትን የገባበት ሁኔታ ነበረ። ምን ይመስል ነበር የዛን ጊዜ የነበረው ሁኔታ? በዛ ላይ አንተ የመጀመሪያው በኦሮሚያ ዘፈን ካሴትም ያወጣኸው አንተ ነህ። ያን የነበሩት ውጥረቶች ለማውጣት ተቀባይነቱን ለማግኘት የነበሩት ሁኔታዎች ምን ይመስሉ ነበር? በጣም በጣም አስቸጋሪ ነበር በእውነት። እንደ እውነቱ ከሆነ ግን ባለንበት አካባቢ በድሬዳዋ እና እንደ ሀረማያ፣ ደደር፣ በተፈሪ ጭሮ በእነዚህ አካባቢ የነበሩ ሰዎች እኛ በምንሰራው የኦሮምኛ ሙዚቃ በጣም የሚረኩ እና ደስ የሚላቸው ሰዎች ነበሩ። የነሱ ሞራል ለኛ መስጠትና ምናምን በጣም ያበረታታን ነበረ። ከዚያ ሌላ የነበረው ስርዓት የኦሮምኛ ዘፈን እንዳውም ድሬዳዋ ውስጥ እንዳን ዘፈን ለእስራት ሁሉ ይዳርገን ነበረ። የነበሩ ባለስልጣኖች አንድ ጊዜ በብዛት የኦሮምኛ ዘፈን እንትን ዘመናዊ የሆኑ ሙዚቃዎች ስላልተለመዱ ያን ጊዜ ትንሽ ችግር ነበር። በተለይ አሳታሚዎች በምንም አይነት የኦሮምኛ ዘፈን ወስደው አያሳትሙም ነበር። የመፍራት ነገር አለ፣ ላይሳካ ይችላል። ኢየስ እንደዛ ነው። እና እንደዚህ አይነት ሁኔታዎች ነበሩ። ግን ሙዚቃ በዛ ጊዜ እኔ ወጣት ስለነበርኩ እና አብረን የምንሰራ ልጆች ደግሞ ወጣቶች ስለነበሩ በጣም ደስ ይለን ነበር። ዊ ዶንት ኬር ገንዘብ አገኘን አላገኘን ምንም የሚያረካን ነገር የምንለው በግጥሞቹ ኤክስፕሬስ የምናረግ ነገሮች እና ሙዚቃ ተጨምሮበት ምናምን ይሄ በቃ ያ ትልቅ ደስታ ይሰማኝ ነበር፣ እኔም ጓደኞቼ ነው ይመስለኝ። እንግዲህ በአሁኑ ሰዓት በዛ ሁኔታ ተጀምሮ ወደ 260 ምናምን አካባቢ ዘፈኖች ያህል ተደርሷል። መንገዶቹ ምን ይመስሉ ነበር? እንግዲህ በአሁኑ ሰዓት ያለውን ዝና ስታስታውሰው፣ በአሁኑ ሰዓት ያለውን ተቀባይነት ስታስታውሰው፣ በጣም ትልቅ ኮረኮንች አለ አይደለም? ወጣ ገባ ኮረኮንች ነበር። በየጊዜው በምናደርገው የሙዚቃ ትግል እና ጊዜም ያስተምረናል ሙዚቃ ከዚህም ከዚያም የምንሰማ ምናምን በእንደዛ አይነት ፔቭ እያደረግን ፔቭድ ያደረግን መንገዱን ወደኋላ የተውነው አስፋልት የሆነ ኮረኮንቹን ደግሞ እያስተካከልን ስንሄድ ነበር። እና ስልክ ልቀበል መሰለኝ አንድ አድናቂ መስመር ላይ አለ። ሄሎ። ኦኬ ተቋርጧል። ሄሎ ሄሎ ተቋርጧል መሰለኝ። እንግዲህ ደግሞ ሲደውሉ እንገናኛለን። ወደ ክቡር ዘበኛ እንዴት ነበር የገባው ያኔ? ያ ክቡር ዘበኛ የገባሁት እዚህ ቀደም ብዬ ትንሽ የጠቀስኩት ነገር ነበር። እኛ ድሬዳዋ ውስጥ ሙዚቃ ስንጫወት ምን ስንል የአፈንቀሎ ቢፍቱ ገነማ የሚባል ቡድን መዓት፣ ከዛ በኋላ ብዙ
ወጣቶች ተነስተዋል سوق العلاق የሚባል ብዙ ወጣቶች እንጫወት ነበር ግን የነበሩ ባለ ስልጣኖች ትልቅ ጫና እና እንትና ያደርሱብን ነበር መጥፎ እስከማሰር እኔም ታስሬ ነው የወጣው ካፍረንቀሎ ልጆች ሁሉ ሙዚቀኞች ነበር እንታሰረን እንደቁም እስር ሁሉ ድረጋ ውስጥ ነበር እኔ አባቴ በተቻለው መጠን ታግሎልኝ ምን ብሎ ከዛ ከቁም እስር እንዲለቀቅ በአንደኛ የሱ ዘመድ የሆነ ፓርላማ አባል በሱ አጋዥነት ከድሬዳዋ ገዢ የነበረ ያን ጊዜ ከሱ ጋር ተነጋግረው እኔን ወደ አዲስ አበባ መጡኝ አዲስ አበባ መጥቼ ከዚያው እንግዲህ ጊታርም ትንሽ ጫወት ነበር ያን ጊዜ ነፍሳቸውን ይማር ኮሎኔል ታህር የሚባሉ የክብር ዘበኛ ኮሎኔል ነበሩ ስለሚያውቁኝ እሳቸው ዘን ክብር ዘበኛ የሙዚቃ ክፍል ወሰዱ እዛ ፈተና ተሰጠኝ በጊታር እና ዘፈንኩ ከዛ በኋላ ነው እንትን የተባለው እስቲ እንመለስበታል አቋር ስልክ አለ እየተባለ ነው ሄሎ ሄሎ አቤት አቤት ማንም በል ኢፋባስ አብዱልዋሃብ ሄሎ አንዴ ድምጾትን ከፍ ሊያረጉልን ይችላሉ አዎ ኢፋባስ ፈባት ኢፈባስ አዎ ኢፈባስ ኦኬ ይሰማል እንግዲህ ያው አስተያየት ጥያቄ አዎ ጥያቄ ነው ያለኝ እንግዲህ ያው እንደሚታወቀው አልቢራ ትልቁና አለን የምንለው አንዱ አርቲስት ነው በሀገር አቀፍ ደረጃ ኢትዮጵያ ከምትኮራባቸው አንዱ አርቲስቶች አንዱ ነው እና ያንንም ሊያደርጉ የቻለው ምናልባትም በኢትዮጵያ ካሉ ዘፋኞች በአብዛኛው የብሔር ብሔረሰቦች ቋንቋ ወይ በብዙ ቋንቋ መዝፈን መቻሉ ነው እና ቢያንስ በሶማሌኛ በሀረሪ በኦሮምኛ በአማርኛ በተለያዩ ቋንቋዎች ዘፍናና ቱርክ ቋንቋ መናገር ይችላል አዎ በእነዚህ ሁሉ ዘፍናል አዎ እና ይሄ ለየት ያለው ሀገራችን ኢትዮጵያ ካላት ዘፋኞች ለየት የሚያደርገው አንዱ ይሄ ነው በብዙ ቋንቋ መስፈመቻል እና ይሄ ስንት ቋንቋ ማውራት ይችላል የሚለውን ነገር ብጠይቁልኝ ነው አንደኛ እሺ ሁለተኛ ደግሞ ድሮ በኃይለስላሴ ጊዜ ክብር ዘበኛ ውስጥ እያለ አንዴ ቤተ መንግስት እንትን ይዞ ገባል አሉ ምን እስቲ እችን ነገር እሱ ብሪፍ እንዲያደርግልኝ ምን ይዞ ነው የገባው ኃይለስላሴ እንትን ብሎታል አሉ እንደውም እሺ ሌላ ጥያቄ ይኖሮታል አቶ ይፋበስ አይ ሌላ ጥያቄ የለኝም አመሰግናለሁ እሺ እናመሰግናለን እሺ እስቲ እንመለስና ያው ሁለት ነገሮች ናቸው ያነሳው ያው በተለያዩ ቋንቋዎች እንደምዘፍን እናስታውሳለን በርካቶቹና ሁሉንም መናገር ትችላሉ ወይ አይነት ነገር ነው ያነሳው አዎ በደንብ አድርጌ ነው ማውራው ጥያቄው እንደገባኝ ስንት ቋንቋ መናገር ይችላል አዎ እንደዛም አይነት ያለ መስለኛል በርግጥ ጥሩ አድርጌ ሰባት ቋንቋዎች ጥሩ አድርጌ እናገራለሁ አንድ ስምንተኛ ቋንቋ ለጥቂት ጊዜ እንትን ብዬ ለምጄ እና ለብዙ ጊዜ አለመናገረ የከዳኝ ሄደትንሽ ግን ስምንት ማለት ነው ወደ ስምንት ይሄዳል ማለት አዎ ግን ሰባቱን ፐርፌክትሊ እናገራለሁ በትክክል አድርጌ ልክ አማርኛ እንደምናገር አሁን እንደምሰማኝ ማለት ነው በደንብ ተግባባበታለሁ ማለት ነው አማርኛ ኦሮምኛ ሶማሊኛ አደርኛ አረብኛ አፋርኛ ስዊድሽ እንግሊሽ ወደ ሰባት ማለት ነው ያስ የከዳን ምንድነው እትንሽ አፋርኛ ብዙ ጊዜ ስላልተናገርኩ ግን በደንብ ሰማለሁ ትንሽ ከዳኛል አሁን ማለት ለመናገር እንግዲህ ያው መልቲሊንጓል ከሚባሉት አንዱ ነው አልቪራ ማለት ነው እሺ ሁለተኛው የቤተ መንግስቱ ጉዳይስ ይሄ ኢፋባስ የሚባል አውቀዋለሁ እንደ ልጄ ነው ኦኬ አንድ ጊዜ ያጫወትኩት ነገር አለ እሱን ነው እንግዲህ ምንድነው
እኔ ከድሬዳ ስመጣ ወጣት ነበርኩ 17 አመቴ እንደዚህ ነው እና የድሬዳ አይነት እንትን ነበረኝ አለ አይደለም ባህሪ ነው ሉት ካልቸሩ ሉስ ነው እንደ እንደ ሸዋ ወይም አዲስ አበባ ዲሲፕሊን ምናምን አይደለም እና ከምሳ በኋላ ጫትቅም ነበር ኦኬ ጉርዘኛ ገብቼ ቤተ መንግስት አዘዝኩና ዩበሊ ቤተ መንግስት ስንሄድ አብረን የምንኖር ወጣቶች ነበሩ እንደዚህ ቁጭ ብለን በርጫ አብረን እናደርጋለን እና ለስራ ስለታዘዝ ካለው ቀንጥሰው ቀንጥሰው ኪሴ ውስጥ አስቀመጡልኝ እና ቤተ መንግስት ታዘን ነበረ እዛ ሲሄድ አሁን እንግዲህ መሳሪያዎቻችንን ኮሪዶር ላይ ነው እንትን የሚደረገው ሴት የሚደረገው እዛ ኮሪዶር ላይ እንትን አድርገን ከዛ ሁሉም እንግዲህ ሙዚቀኞቹ ወደ ሽንት ቤት ሄዶ ይኳኳላል ጸጉር እናበጥራለን እንደ ዛሬ እዚህ አይነት አይደለም ገና ጸጉር ነበረ እና ሄደን እንትን ስናደርግ ስንተጣጠብ እኔ ከኪሴ ጫቱን ወስጄ ተክዚና ያዝኩና ወጣው ግን አለቃይ በጣም እንደም ክልክል ነበረ በጣም አዎ ነው እና በቃ እዚህ ጋር ላቋርጠ ስልክ አለው መሰለኝ እናነሳለን ሄሎ ሄሎ አቤት ማንም በልኬት ነው ጤና ይስጥልኝ አየለ ታምሩ እባላለሁ ከጊምቢ ነው እሺ አቶ አየለ ታምሩ ያው አሊቢራ የሙዚቃው ንጉስ ጥያቄ ማስተያየትም ካለህ ማድረስ ይችላል በጣም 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 ብዙ ነበረኝ ግን ለማሳጠር ሞክራለሁ እሺ እስፋዘሊ አለው ሳልን ጤና ይስጥልኝ እንደምን አሉ ጌታዬ ጤና ይስጥልኝ ደህና እግዚአብሔር ይስጥልኝ እግዚአብሔር ይመስገን በጣም ላንተ ያለኝን አድናቆት ያው ጓደኞቼ በሙሉ የሚያውቁት ነገር ነው ዘፈኖችህን ሁሉንም በጊታር ጫወታቸዋለሁ ሁሉንም ዘፍናቸዋለሁ ዋው ሙዚቀኛ ነው አይ ሙዚቃ አማተር ሙዚቀኛ ነኝ እንጂ ፕሮፌሽናል አይደለም እሺ እና እኔ አሁን ላንተ ያለኝ አድናቆት ቶ በቃ ሊገለጽ አይችልም ምናልባት ደብዳቤ ከወረቀት ክልል ላይ ካልጻፍኩልህ በስተቀር ማለት ነው ከህፃንነቴ ጀምሮ ማለት ነው እና እኔ አሁን የኔ ጥያቄ ምን መሰለህ ከዚህ በፊት ድሮ ያንተ ሙዚቃዎች ሳውቅ ማለት ነው እስከ 76 ዘፈንከው አለ አይደለም ይሄ ሱዳንኛ ሁሉ ያለው የኢብራሂም አልካሽፍ ሀቢቢ ወይን ጋሉ ሊሰፈር የሚለው ከዚያ በፊት የዘፈንካቸው ሁሉም ጥሩ ናቸው በነገራችን ላይ ከኢትዮ ስታር ባንድ ጋር ነው መሰለኝ የተጫወትከው እርግጠኛ አይደለሁም ትክክል ከኢትዮ ስታር ሙዚቃዎች አፍረን ቀለው ጊዜ ጀምሮ ማለት ነው በሙሉ አኮርዲዮን አለበት ግማሹ ኡድ አለው ቫዮሊን አለ ከበሩ ድራሞቹ በሙሉ ኮንጋ ድራም ቶም ድራም ሁሉ ቁጭ ብዬ ተፍሲራውን እፈስረዋለሁ ቤቴ ቁጭ ብዬ ሁሉም ካሴቶች አሉኝ እነኛ በሙሉ ከድምፅህም ጋር ሲሄዱ ልዩ ናቸው በቃ በጣም ፍቅር የሚያስይዙ ናቸው አሁን ከ91 ወደዚህ ያወጣቸውን ዘፈኖች ደግሞ ስናያቸው በሙሉ በኪቦርድ ስቱዲዮ ውስጥ የተሰሩ ናቸው በሲንተሳይዘር ሲንተሳይዝድ የሆኑ ሲንተቲክ ናቸው ልበል እንግዲህ ከይቅርታ ጋር ሂሴንም እንድትቀበልልኝ ይፈልጋለሁ አሁን እኔ የምፈልገው ምን መሰለ እኔ ካሴቶቹ አሉኝ የድሮ አሁን ያለው ትውልድ ማለት ነው አሁን ወጣቶቹ ማለት ነው ያንን ህይወት ያለው ሙዚቃ ላይቭ የሆነውን ሲንተቲክ ያልሆነውን የጊታር ድምፅ የኡድ ድምፅ የቫዮሊን ድምፅ የድሮ ዘፈኖች ላይ እያድኒ እያድኒ ላይ ምናምን ትዝ ይልሃል አንተም ራስህ በደንብ እስኪ ገባ አድምጣቸው ትክክል ያ አሁን ይህንን መቼ ነው የምንሰማው አሊ ከአንተ ሌላው ይቅር ሙዚቀኞች ላይኖሩ ይችላሉ ራስ ቦክስ ጊታር ይዘ አሁን በመሰረተ ትምህርት ጊዜ አባጅኔ ካኔ ከንማንጀል ቀብና አፋኑ ሙሴኛን ከተብኔ ዱቢስ ላይ የሚለውን በጊታር ነው የተጫወጥከው ልክ ነህ ራስ እየተጫወጥ ኑሮ ሁሴን ባሌ ስላከ ጀለላ ጉዩ ይዱፍና የሚለውም በጊታር ነው የተጫወትከው አዎ ግን እሱን እንደገና አድምጠው እስቲ የምትጫወትበት ጊታር ራሱ ኦሮምኛ የሚችል ይመስላል የስ ልክ ነህ ያንን ድምፅ መልሰ ልታሰማን ትችላለህ ወይ የአሁኑ ጥሩ ነው ለአዲሱ ትውልድ አሪፍ ነው ይስሙት እስቲ አሊን ላይቭ የሆነውን ህይወት ያለውን ሙዚቃ
ወጣቶቻችንን ቢሰሙ ያንን ልትደግምልን ትችላለህ ወይ? ራስ ጊታር ይዘ ፕሊዝ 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 አሊ፣ ያንተ ድምፅ አሁን ተቀብሮ ነው ያለው፣ መቃብር ውስጥ ነው ያለው። ግድ የለህም፣ ዘመናዊ ሙዚቃዎች ትንሽ እንትን ብለውታል። ያቺ የድሮዋ ግን እንዴት ታምራለች መሰለህ? እነ ድንጉሼ ገላ፣ እነሱ ሁሉ አዲሱ ትውልድ እንዲሰማልን እፈልጋለሁ። ሌላው አንድ የግል ጥያቄ አለኝ። ማልጅነኒ ማሊመኒ ሮያ ዳኒ በመኒ የሚለውን ዘፈን ግጥሙን የሰጠህ ማን ነው? ራስን የጻፍከው ወይስ ሌላ ሰው ነው? ሁለተኛ በእድገት በህብረት ጊዜ ያበርቱ ክተቱ፣ እሱን ግጥሙን አንተ ነው የጻፍከው ወይስ ሌላ ሰው ነው የሰጠ? ሌላ ሰው ከሆነ እስቲ እንስማው፣ ሰውየውን እንወቀው። ጥያቄ ገባ? እሺ። አቶ አየለ እንግዲህ ሰፋ አድርገው ነው አስተያየት ሰጥ የነበረው። አዎ፣ እናመሰግናለን። ያው እንግዲህ መልስን መገበል ይቻላል። አሁን ያው እሺ፣ አየለ እርግጥ ትልቅ ሰፋ ያለ የሙዚቃ እንትን አለው እና በአነጋገርህ ያስታውቃል ጥሩ ሙዚቀኛ መሆን እና በተለይ የኔ ሙዚቃዎች ደግሞ በደንብ አድርገህ ታውቃለህ። ኢትስ ግሬት እንደምትል እንዳልከው አኩስቲክሊ የምንጫወታቸው ሙዚቃዎች እና አሁን ዛሬ በኤሌክትሮኒክስ የሚጫወቱ የተለያዩ ነገሮች ነው። ልክ እንደ ኤግዛምፕል ከተወሰደ ኦርጋኒክ የሆነ ምግብና ኬሚካላይዝድ የሆነ ምግብ ማለት ነው። ጣዕሙም ለሰው ጤንነትም ሁሉ የተለየ እንትን ፋይዳ አለው ማለት ነው። ሲንተሳይዝድ እያለው ነበር ቅድም። የሲንተሳይዝ የሆነው እንደ እንትና እንደ ኬሚካላይዝድ የሆነ ምግብ ውሰደው። ሌላው ያ እንግዲህ አሁን አየለ እንዳለው የአኩስቲክ የሆነ ብዙ ሰዎች ነው የሚጠይቁት። እርግጥ ትክክል፣ ጥሩ ጥያቄ ነው የሚጠይቁት። ብዙ ሰዎች እንደዚህ ዝም ብላችሁ በአንድ ኪቦርድ ኤሌክትሮኒክሊ ሲንተሳይዝ የሆነ ነገሮችን ከመስራት ለምን እንትን አታረጉም የሚል የዚህ አይነት ጥያቄ ብዙ ቦታ ነው የሚነሳው እና እውነትም ኮንሲደሬሽን አንደር ኮንሲደሬሽን ወስጄው ወደፊት እርግጥ አንድ ስራ አኩስቲክሊ እንደጠየከኝ ለማውጣት አቅዳለሁ፣ አስባለሁ፣ አድርጋለሁ ማለት ነው። እግዚአብሔር ይስጥልኝ። ስለዛ ተስፋ እናደርጋለሁ ማለት ነው። ሁለተኛውን የግጥም ማን የገጠመው? የሁለት ዘፈኖች ነው የጠየቀኝ። ማልጃኒ ማልሂመኒ የሚለው ዘፈን የመጀመሪያው የኦሮሞ የመጀመሪያው የሞደርን የኦሮሞ ሊሪክ ወይም ግጥሞች ጽፎ አፍረንቀሎንም በግር ያቋቋመው ነፍሱን ይማር አቡበከር ሙሳ የሚባል ትልቅ ገጣሚ ነው፣ ሞተዋል። እና ሁለተኛው ደግሞ ያበርቱ ኩተቱ የሚለውን ዘፋን እንትን ግጥሙን የጻፈ አሁን ዶክተር ሆነዋል። እንግሊዝ አገር ነው ያለው መሰለኝ፣ እዛ አግኝቼዋለሁ። ዶክተር ዘላለም በንቲ የሚባል ነበር። ስለዚህ የሁለቱ እነሱ ናቸው ማለት ነው ግጥሞቹ፣ አቡበከር ሙሳ እና ዶክተር ዘላለም በንቲ። ቅድም ስናነሳ ያው ስለ አባት ስታነሳ አንድ ነገር ትዝ ብሎ ነበር፣ ሳላንሳበል ፍቅር ስለሚለኝ ነው። አሊ ቢራ ሲባል ሁሌ ቢራ ስም ነው የአባት ስም ነው የሚመስለው፣ እና የአባት ስም መሀመድ ይመስለኛል። እና ይችኛዋን ስም እንዴት እንዲያስጋት ብትነግረኝ። ከአፍረንቀሎ ጋር ተቀላቅዬ ዘፈን ሲጀምር ስለ ብራ ነው የዘፈንኩት። ብራ የሚባል እንግዲህ የሲዘን ነው፣ መስከረም ሲጠባ አይነት ነገር። አዎ፣ በአማርኛም በኦሮምኛም አንድ ነው መሰለኝ። እና ባንዱ ውስጥ እዛ ሶስት አሊዎች ነበር እና ሶስቱን አሊዎች ለመለየት አንዱ አሊቱቼ ይሉታል፣ አንዱ ደግሞ አሊሸቦ ትልቅ ዘፋኝ ነው፣ አውስትራሊያ ነው ያለው አሁን። እና እኔ በዛች ዘፈን ብራ ጣበር ይሄ የምለውን ዘፈን ብራ
فندى ومن من دبري نجا نجا عينت نجر إنا بزاتي وبكا سمين يازونا علي برا أرو إنا هون ماي لاس نيمي وين مي مترشح سمين برا هونو كرر ما لك بزاه هونو لين قدي ما مرنو لما لما استوسنو قدي زي شنو متى يطلع يوزي ما وشنا زعاي تنا بر براس يزي ما مرتش وشم ي يا وزنو كوي تاچن ميونو يا مجمر يوم مرتشه ميونو مدنو أي مجمريا مرتاي استيكا ابراهام جمرلي كانتا بيون زغايتن لو ترو انجليزي اني مرتاو نينديما تهدالو هدالو كن على هدم سلمي كو واو على هدم من كو يالن نينديما يا براس يجمرالن كذا يا ابراهامن بوالا انغابزالن ملكم كويتاچن ابرونو ميونو